የብር የመግዛት አቅም በአምስት ቀናት ውስጥ ከዶላር አንጻር ያለው ምጣኔ ከ57% በላይ ተዳከመ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ህገወጥ ያላቸውን ነጋዴዎች አስጠነቀቀ። ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች ጭማሪ ሊደረግ ነው። ቱርኪያ ሐማስን የተመለከቱ ይዘቶችን ይሰርዛል ያለችውን ኢንስታግራም እንዳይታይ አገደች። የኢስማኤል ሃኒያ ሽኝት ተከናወነ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁማዓ ልዩ መሰናዶ የተካተተበት የሐምሌ 26 2016 ዓመተ ልደት ሚንበር ከበር ጀመረ። ከእለቱ የሚንበር ከበር ጋር ፋይዛ መሐመድ አብራያችኋለሁ። ወደ ቀዳሚው ከበር አልፋለሁ። የብር የመግዛት አቅም በአምስት ቀናት ውስጥ ከዶላር አንጻር ያለው ምጣኔ ከ57% በላይ ተዳከመ። የብሔራዊ ባንክ የውጭ ምንዛሪ አስተዳደር ላይ ማሻሻያ ማድረጉን ተከትሎ የብር የመግዛት አቅም ውስጥ በ57.93% ተዳክሟል። ብር ከዶላር አንጻር ያለው ምጣኔ በአምስት ቀናት በተጠቀሰው መጠን የተዳከመው የኢትዮጵያ መንግስት የውጭ ምንዛሪ ተመን ከሰኞ ሐምሌ 22 2016 ዓ.ም ልደት አንስቶ በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት እንደተሸጋገረ ካስታወቀ በኋላ ነው። ይህንኑ ተከትሎ የብር የመግዛት አቅም ባለፉት አምስት ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች ዛሬ ይፋ ባደረጉት የውጭ ምንዛሬ ተመን መሰረት አንድ የአሜሪካን ዶላር ከፍተኛውን 98 ብር ከ5 ሳንቲም ሲያስመዘግብ፣ በአንጻሩ ዝቅተኛው የመሸጫ ዋጋ የተተመነው በኢትዮጵያ ንግድ ባንክ በ85 ብር ከ6 ሳንቲም ተሽጧል። ከአዲሱ የውጭ ምንዛሪ አስተዳደር መመሪያ መውጣት በኋላ ባንኮች የምንዛሪ ተመናቸውን በቀን ለሁለት ጊዜ እስከ መከለስ ደርሰው ነበር። ከነዚህ መካከል ንግድ ባንክ ባለፈው ረቡዕ ሐምሌ 24 2016 ለሁለት ጊዜ ያህል የውጭ ምንዛሪ ተመን ማሻሻያ አድርጓል። የኢትዮጵያ ብሔራዊ ባንክ ባለፈው ሰኞ ተግባራዊ መደረግ ለጀመረው ፖሊሲ ማሻሻያ ትግበራ የሚውል 3.5 ቢሊዮን ዶላር ከዓለም አቀፉ የፋይናንስ ተቋማትና ወዳጅ ሀገራት በድጋፍና በሌሎች አማራጮች መገኘቱን አስታውቆ ነበር። የኢትዮጵያ መንግስት ይፋ ያደረገው አዲስ የውጭ ተመን አሰራር ዓለም አቀፍ የፋይናንስ ተቋማትን ብድርና ድጎማ እንዲሰጡ ያደረገ ነበር። መንግስት ድጋፉንና ብድሩን ካገኘ በኋላ ለፓርላማው የተጨማሪ በጀት ለማቅረብ ማቀዱንም አስታውቋል። የፌዴራል መንግስት ተጨማሪ በጀት ለፓርላማ ለማቅረብ ማቀዱን ያስታወቀው በገንዘብ ሚኒስትሩ አህመድ ሽዴ አማካኝነት ነው። አቶ አህመድ ረቡዕ ሐምሌ 24 2016 በተካሄደ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ከዓለም አቀፉ የልማት ማህበር የተገኘው ብድርና እርዳታ ሙሉ በሙሉ በአንድ ጊዜ ወደ መንግስት ግምጃ ቤት የሚፈስ እንደሆነ ጠቁመዋል። የኢትዮጵያ መንግስት 1500 ብር የሚከፈላቸው ሰራተኞችን ደሞዝ በ300 እጥፍ ሊጨምር መሆኑን አስታወቀ። የኢትዮጵያ መንግስት 1500 ብር የሚከፈላቸው ሰራተኞችን ደሞዝ በ300 እጥፍ ሊጨምር መሆኑን ያስታወቁት ጠቅላይ ሚኒስትር አብይ አህመድ ናቸው። ጠቅላይ ሚኒስትሩ የደሞዝ ጭማሪን ጉዳይ ያነሱት ከክልል ርዕሳነ መስተዳድሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በተደረገ ውይይት ነው። ከሁለት ሰዓት በላይ የፈጀው ውይይት የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተ የገበያ የምንዛሬ ዋነኛ ትኩረት አግኝቷል። የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ የተናገሩት ጠቅላይ ሚኒስትር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ በጀት የሚካተተው የደሞዝ ጭማሪ በዋነኝነት ዝቅተኛ ገቢ ያላቸው የመንግስት ሰራተኞችን የሚመለከት እንደሆነ የገለጹ ሲሆን ተሿሚዎች ብዙ ላይ ያገኙ ይችላሉ ሲሉም ጠቁመዋል። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት? 1500 ብር በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ ምን አይነት አፕሮች ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨምር ነው። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25000 በላይ ያለውን
ለጊዜው ታገሰናል ነው የጨመርነው ታች ለሚጎዱት ይሄ ሪፎርም ይጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን ትንሽሻልሻል ያለና ለተወሰነ ጊዜ የሚቆቋሙ ሰዎች ደግሞ አቆየን ይበቃቸዋል ማለት አይደለም እነሱም ቢሆን በንጽጽር ግን በጣም ያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው እና ተሽዋሚዎች ምናምኖች ብዙ ላይ ያገኙ ይችላል መቀመጫውን ዋሽንግተን ዲሲ ካደረገው ካለም አቀፉ የገንዘብ ድርጅት IMF ጋር ከዚህ ቀደም የነበሩ የኢትዮጵያ መንግስታት አብረው መስራታቸውን የጠቀሱት ጠቅላይ ሚኒስትሩ የተበደሩትን የገንዘብ መጠን ጭምር ጠቅሰዋል ጠቅላይ ሚኒስትር አብይ እንዳሉት ዘውዳዊ የቀዳማዊ ኃይለ ሥላሴ መንግስት 300 ሺህ ዶላር ደርግ በሁለት ፕሮግራሞች 14.8 ሚሊዮን ዶላር ኢሃዲክ በሶስት ፕሮግራሞች 88 ሚሊዮን ዶላር ተበድረው ነበር ከርሳቸው በፊት የነበረው የኢሃዲክ መንግስት ከአይኤምኤፍ ገንዘብ ሲበደር የብርን 50% ዲቫሉዌሽን ሰርቶ እንደነበር የተናገሩት አብይ በወቅቱ ይፋዊና ትይዩ የውጭ ምንዛሬ ተመን ተዋህደው ቢሆን ኖሮ ይህ ሁሉ ስቃይ ዛሬ የለም ብለዋል ካለም አቀፍ የገንዘብ ድርጅት ጋር በጣም የተሳካ የሚባል ድርድር ነው ያካሄድነው ሲሉም ጠቅላይ ሚኒስትሩ አስታውቀዋል ጠቅላይ ሚኒስትር አብይ እንዳሉት ከአይኤምኤፍ ለኢትዮጵያ የተሰጠው ብድር ንግድ ባንክን ከኪሳራ ለመታደግ የሚያስችል 700 ሚሊዮን ዶላር ገደማ ተካቶበታል ዓለም አቀፉ ተቋም የተራዘመ የብድር አቅርቦት ECF የተባለውን ፕሮግራም በማጽደቁ መንግስታቸው የ4.9 ቢሊዮን ዶላር የዕዳ አከፋፈል ሽግሽግ በአበዳሪዎቹ እንደሚደረግለት ተናግረዋል ጠቅላይ ሚኒስትር አብይ በትላንቱ ማብራሪያቸው የ2017 በጀት ዓመት ከባድ ጊዜ ነው መዘጋጀት ያስፈልጋል ሲሉ የኢኮኖሚ ማሻሻያው ሀገሪቱን ሊፈታተን እንደሚችል ጠቁመዋል ይህን ዓመት ያንገጫግጫናል ያሉት አብይ በትብብር ከተሰራ የኢትዮጵያ ኢኮኖሚ ለአስር ተከታታይ ዓመታት እንደሚያድግ ተስፋቸውን ገልጸዋል ህገወጥ ተግባራትን በሚፈጽሙ ነጋዴዎች ላይ ንግድ ፍቃድ እስከመሰረዝ የሚያደርስ እርምጃ እንደሚወሰድ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስጠነቀቀ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የማክሮ ኢኮኖሚ ማሻሻያውን ሰበብ በማድረግ የዋጋ ጭማሪ በሚያደርጉና ምርት በሚደብቁ ህገወጥ ነጋዴዎች ላይ ንግድ ፍቃድ እስከመሰረዝ የሚያደርስ እርምጃ እንደሚወሰድ አስጠንቅቋል። የቢሮው የኮሚኒኬሽን ዳይሬክተር አቶ ሳውነት አየለ ለመንግስት መገናኛ ብዙሃን እንደገለጹት መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በመዲናዋ አንዳንድ ነጋዴዎች አላግባብ ዋጋ ጭማሪዎችን የማድረግና ምርት የመደበቅ ሁኔታ ተስተውሏል። ቢሮው ህገወጥ ያሉትን ይህን ተግባር ለመከላከል የክትትልና ቁጥጥር ስራዎችን እየሰራ ይገኛል ያሉት አቶ ሳውነት በዚህ ድርጊት ተሳትፈው በሚገኙ ነጋዴዎች ላይም የንግድ ፍቃድ እስከመሰረዝ የሚያደርስ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ቢሮ ባከናወነው የክትትልና ቁጥጥር ስራ 71 የንግድ ድርጅቶች ላይ እርምጃ መወሰዱን ያስታወቁት አቶ ሳውነት እርምጃው ምርት በማከማቸት በማሸሽ እንዲሁም ከ25% በላይ አላግባብ የዋጋ ጭማሪ በማድረግ የተወሰደ መሆኑንም አብራርተዋል። የክትትልና ቁጥጥር ስራው በቀጣይነትም ተጠናክሮ እንደሚቀጥል የጠቀሱ ሲሆን በህገወጥ ስራዎች ላይ በሚሳተፉ ነጋዴዎች ላይ ንግድ ፍቃድ እስከመንጠቅ የሚያደርስ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ቱርኪዬ ሐማስን የተመለከቱ ይዘቶችን ይሰርዛል ያለችውን ኢንስታግራም እንዳይታይ ያገደች። የቱርኪ መንግስት ሐማስን የተመለከቱ ይዘቶችን ይሰርዛል ያለውን ኢንስታግራም እንዳይታይ ማገዱን ያስታወቀው በዛሬው ዕለት ነው። ቱርኪዬ በሜታ ኩባንያ ስር የሚተዳደረውን ኢንስታግራም እንዳይታይ ማገዷን ያስታወቀችው የፕሬዝዳንት ረሲፕ ጠይብ ኤርዶጋን ጽህፈት ቤት ኮሚኒኬሽን ኃላፊ የሆኑት ፋህረቲን አልቶን መተግበሪያው የሐማሱ መሪ እስማኤል ሃኒያን ግድያ የተመለከቱ የሐዘን መልእክቶችን እየሰረዘ ነው ማለታቸውን ተከትሎ ነው። ማህበራዊ ትስስር ገጹ የፈጸመውን ተግባር ሳንሱር ነው ያሉት የኮሚኒኬሽን ኃላፊው በቀጣይም በተመሳሳይ ሐሳብን ለመግለጽ ነጻነት ዘብ እንደሚቆም ገልጸዋል። የቱርኪ የኮሚኒኬሽን ባለስልጣን በኢንስታግራም ላይ የጣለውን እገዳ ዜና የመጣውም ከዚህ በኋላ ነው። በቱርኪ የእገዳ ውሳኔ የተላለፈበት ሜታ ኩባንያ ከሁለት ቀናት በፊት የተፈጸመውን የሐማሱን መሪ እስማኤል ሃኒያን ግድያ ተከትሎ የሐዘን መልእክቶችን ይሰርዛል በሚል ከመንግስታት ቅሬታ ሲቀርብበት ለሁለተኛ ጊዜ ነው። የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም ትናንት ሐሙስ ሜታ ኩባንያ የሐማሱ መሪ እስማኤል ሃኒያን አስመልክቶ ያስተላለፉትን የሐዘን መልእክት በመሰረዙ ብርቱ ትችት ሰንዝረው ነበር። ሜታ ኩባንያ ረቡዕ እስማኤል ሃኒያን የተመለከቱ ፖስቶችን ኢትዮጵያን ጨምሮ ሲያግድ መዋሉን ተጠቃሚዎች ሲገልጹ ተስተውሏል። የኩባንያውን ድርጊት ተከትሎ ኢንስታግራምን ያገደችው ቱርኪዬ በፕሬዝዳንቷ ጽህፈት ቤት ኮሚኒኬሽን ኃላፊው ፈህረቲን አልቱን በኩል በተገኘው አጋጣሚ ሁሉ ከፍልስጤም ወንድሞቻችን ጎን መቆማችንን እናሳያለን ብላለች።
ረቡ ማለዳ ህልፈታቸው የተሰማው የሐማሱ መሪ اسماعيل ሃኒያ ከቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ጋር ጥብቅ ወዳጅነት እንደነበራቸው ይነገራል። ያለፉትን አመታት በኳታር ዶሃ ስደት ላይ ቆዩት የሐማስ ቁልፍ ሰው ከሚመላለሱባቸው ጥቂት ሀገራት መካከል ቱርኪ ከፊት ተቀመጣለች። የሃኒያን የሐዘን መልእክት በመሰረዝ በቱርኪ መንግስት ተገራይ ተጣለበት ሜታ ኩባንያ የሚያስተዳድረው ኢንስታግራም በቱርኪ 50 ሚሊዮን ተጠቃሚዎች እንዳሉት የሀገሪቱ መገናኛ ብዙሃን ዘገባ ያመለክታል። ወደ ተመልካቾች ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለሰነበት የጁማዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል። ሁሴን ከድር እንደሚከተለው ያቀርባል። ፋይዛ መሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሁለት ቀናት በፊት ረቡዕ ሐምሌ 24 2016 ንጋት ላይ አስደንጋጭ ዜና ለዓለም ተዳረሰ። ዜናውን ይፋ ያደረገው የኢራን አብዮታዊ ዘብ ነው። የአብዮት ዘቡ የሐማስ መሪ اسماعيل ሃኒያ መኖሪያ ቤት ጥቃት ደርሶበታል። በጥቃቱ እርሳቸውና አንድ ጠባቂያቸው ሰማዕት ሆነዋል አለ። ከዚህ በኋላ የዓለም መገናኛ ብዙሃን ትኩረታቸውን ሁሉ ተሄራን ላይ እንዳደረጉ እስከዛሬ ረፋድ ድረስ ለመቆየት ተገደዋል። ዛሬ ረፋዱንም ቢሆን የተሄራን ግርግር ለጊዜው ተረጋጋ የመሰለው በግዛቷ የተገደሉት የሐማሱ መሪ اسماعيل ሃኒያ አስክሬን ከነበረበት ወደ ዶሃ በክብር ስለተጓዘ ነው። በ62 ዓመት ዕድሜያቸው የተገደሉት اسماعيل ሃኒያ ዛሬ ጁማዓ ግብአተ መሬታቸው በኳታር ተፈጽሟል። ያለፉትን ዓመታት ሃኒያን ያስጠለለችው ኳታር በዶሃ እንዲሰገድባቸው ብታደርግም ማረፊያቸው እንዲሆን ወሰነችው። በሁለተኛዋ ትልቋ ከተማ ሉሳይል እንደሆነ ያሳወቀችው ዘግየት ብላ ነው። ሕይወታቸው በስደተኛ መጠለያ ጣቢያ ጀምሮ በሰው ሀገር ስደት ላይ ባሉበት ለፍልስጤም ነጻነት እየታገሉ ያሳለፉት ሃኒያ ሞታቸው ከመጀመሪያው ደቂቃ ጀምሮ በዓለም ፖለቲካ ላይ ያስከተለው ግለት በቀላሉ የሚበርድ እንዳልሆነ ከሁሉም ማቅጣጫ ስለ ፖለቲካ እናውቃለን የሚሉ ሁሉ የሚናገሩት ሆነዋል። በሃኒያ ግድያ የእስራኤል ዋንኛ ደጋፊ አሜሪካና ባላንጣዋ ሩሲያ ወዳጅ ሀገራት ቱርክና ማሌዥያን ጨምሮ ሌሎችም ተነቃንቀዋል። ለግድያው መሪውን ያጣው ሐማስም ሆነ እንግዳዋ የተገደለባት ኢራን በዘጠኝ ወራት ወደ 40 ሺህ ገደማ የፍልስጤማውያን ከጨፈጨፈችው እስራኤል ውጭ ጣታቸውን የጠቆሙበት የለም። በእርግጥ የምዕራቡ ዓለም ፖለቲካ ተንታኞችም ቢሆን ለጨዋታው ሕግ ሲሉ ፊት ለፊት ስም ከመጥራት ይታቀቡ ይሆናል እንጂ የእስራኤል ባለሥልጣናት በማኅበራዊ ትስስር መድረኮች ላይ ያስተጋቡት ሰውየው ተወግዷል የሚል መፈክር ይህንኑ የሚያሳብቅ መሆኑን ከመናገር አልቦዘኑም። የተለያዩ መገናኛ ብዙሃን ዘገባዎች እንደሚያመለክቱት ደግሞ የእስራኤል ደህንነት መስሪያ ቤት ሰዎች ስለፈጸሙት ግድያ ለአሜሪካ ሸሪኮቻቸው ሪፖርትም አቅርበዋል። እውነታው ይህ ቢሆንም አሜሪካ በውጭ ጉዳይ መስሪያ ቤት ኃላፊው አንቶኒዮ ብሊንከን በኩል የሃኒያ ግድያ በተሰማበት ዕለት ስለተፈጸመው ነገር ምንም መረጃ አልነበረንም ማለቱ አልቀረም። አሜሪካ ለአጋሯ ነገሩን ብትሸፋፍንም እስራኤል በገዳይነት መጠርጠሯ ጋዜጦቿን የተበሳጩ መስሎ ከመታየት አልመለሳቸውም። ጋዜጦቹ ጥቃቱ በእኛ መሰንዘሩን የሚያመለክት ቢያንስ ፎቶግራፍ ሳይወጣና የሐማሱ መሪ የነበሩበት ቤት ጭስ እንኳ ሳይታይበት ያለ ማስረጃ እንዴት እንወቀሳለን ሲሉ የመሪዎቻቸውን ጭካኔ ሊከላከሉ ሞክሯል። የእስራኤል ጋዜጦች በግድያው ዕለት ረቡዕና ትናንት ሐሙስም የጥይቱን ጭስ አፋልጉን ሲሉ ውለዋል። ይህ የእስራኤል ጋዜጦች ጭስ ፍለጋ ከአሜሪካ ሰሚ ያገኝ ይመስሏል። በጋዛ ለሚፈጸመው ዘግናኝ ጭፍጨፋ ለእስራኤል ጦር የምታቀብለው አሜሪካ ጋዜጦች በእስማኤል ሃኒያ ግድያ የእስራኤል ጋዜጠኞች ጭሱ የት አለ ሲሉ እኛ ጋር አለ ብለው ተቀላቅለዋል። ለዚህ ዋነኛው አጋር ሆኖ ብቅ ያለው
ኒውዮርክ ታይምስ ጋዜጣ ነው። ወትሮም ሲወድም ሆነ ሲጠላ መረጃ ጥቦና አጥኖ ዘገባ የሚያቀርበው ኒውዮርክ ታይምስ ትናንት ከሰዓት ይዞት የወጣው ዘገባ ለእስራኤል ጋዜጦች እንደ ምርኩዝ የሚያገለግል ሆኗል። የጋዜጣው መረጃ ሃኒያ የተገደሉት ኢራን ውስጥ ባረፉበት የእንግዶች ልዩ ማረፊያ ውስጥ ቀድሞ በድብቅ እንዲገባ ተደርጎ በተቀበረ ፈንጂ ነው ብሏል። ኒውዮርክ ታይምስ ለዚህ አስረጅ ነው ማለት ስማቸውን ባይጠቅስም ሰባት የመካከለኛው ምስራቅ ባለሥልጣናትን እመኝ ጠርቷል። ጋዜጣው በዚህ ብቻ አላበቃም። ሁለት ኢራናውያንና አንድ የአሜሪካ ባለሥልጣንም ይህንኑ ነግረውኛል ብሎ ጽፏል። እንደ ጋዜጣው ከሆነ የመካከለኛው ምስራቅ ባለሥልጣናት ተብሎ የተጠቀሱት ሰዎች ፈንጂው ሃኒያ ደጋግሞ ያርፉበት ነበር በተባለው ክፍል ተቀብሯል የሚሉት ከሁለት ወር ገደማ በፊት ነው። ነሻት በተሰኘው በኢራን አብዮታዊ ዘብ የሚጠበቀው ግቢ ውስጥ የሚገኘው ግዳ ማረፊያ በቴህራን ሰሜናዊ ክፍል የሚገኝ ነው። ጋዜጣው ማን እንደቀበረው ይፋ ያላደረገው ፈንጂ በሪሞት እንዲጋይ የተደረገው ሃኒያ ውስጥ በሚገኘው ክፍላቸው በተቀመጡት ነው ብሏል። ዘገባውን ያዘጋጁት እስራኤላዊው ሮናን በርግማን፣ ማርክ ማዜቲና ፈርናንዝ ፋሲሂ ናቸው። ከዘጋቢዎቹ መካከል ሮናን እስራኤላዊ ሲሆን ማርክ ማዜቲና ፈርናንዝ ፋሲሂ ደግሞ አሜሪካውያን ናቸው። የጋዜጠኞቹን ዘገባ የእስራኤል ጋዜጦች ለማራገብ የሚሰንፉ አልሆኑም። ዘ ታይምስ ኦፍ እስራኤልን የመሰሉ ጋዜጦች በዘገባቸው ይህ ሁሉ ሲካሄድ የኢራን አብዮታዊ ዘብ ምን ይሠራ ነበር የሚል አንድምታ ሰጥተውት ይበልጥ ለማደናገር እየሞከሩ ነው። በምዕራቡ ዓለም ዝነኛው ኒውዮርክ ታይምስ ለዘገባው የአብዮት ዘብ ጠባቂዎችን ቃል ጭምር ማካተቱንም አስታውሷል። ይህ ሁሉ የተቀናጀ ሥራ በቴህራን ከተማ በአዲሱ የሀገሯ ፕሬዝዳንት በዓለ ሲመት ላይ ከታደሙ በኋላ በግዛቷ ወዳጇ ሃኒያ የተገደሉባትን ኢራን ለመተንኮስ ይመስላል። ኢራን ቀድማ በአያቶላ አሊ ኻሚኒ በኩል በግዛቷ ላይ ለተፈጸመው ግድያ አጸፋዊ ምላሽ እንደምትሰጥ አሳውቃ የቀጠናው ውጥረት አይሏል። አሊ ኻሚኒ የሃኒያን ግድያ መበቀልን ግዴታ ነው ነበር ያሉት። የእስማኤል ሃኒያ ግድያ በቀጣይ ቀናት ሌሎችም አዳዲስ ጉዳዮችን መምዘዙ የሚቀር አይመስልም። በዚህ መሃል መሪውን ያጣው ሐማስም የሃኒያን ተተኪ ለመምረጥ ከዛሬው የቀብር ሥነ ሥርዓት በኋላ በዶሃ ጽሕፈት ቤቱ በዝግ ሹራ ይቀመጣል ተብሎ እየተጠበቀ ነው።